سلام سلام اندي ناتش يزي چانل تاكاتا تايوش سلام يوليد شاس رامستي مجمرا غزواتشن غزو وده انسارو نمي هنو عارف كوي تاني رونال بياس سبالو سكمي جرشا براچون كوي ቡና ለጣጣ ብለን ወርደን እንደዚህ ደስ የሚል ልጆች አገኘናች እና ከነሱ የተጫወተን ነው ብሪንጂሮ ሸለመት እንጂሮ ተጀመረ ይላል መልካም ጉዞ ያርግልን እስቲ ከኛ ጋር ቢያንስ አንድ 4-5 ኪሎ ሜትር ይሆናል ደርሶ መልስ 10 እስቲ ጋሽ ከኔ ጋር ወክ ያረጋቸው ኪሎሜትር በኋላ ይሄው ዋሻው ደረሰን ዋሻው በጣም ነው የሚያምረው እስቲ እንሳሩን ያላያችሁ ሰዎች ለባካችሁ በተለይ በክረምት በጣም በጣም የሚያምር ቦታ ነው መጣችሁ ማየት ትችላላችሁ ይገርም ነው በጣም ይገርም ነው እንጫ እዚህ ቤት መጣ ነበር እነት እንሳሩ ፊልም ተሰራበት ቦታ ይሄ ነው ባይዘው እና ማርያማዊት ደሞ እንደገና የሚሉበት ቦታ ይሄ ዋሻ አባሪኮ ዋሻ ነው ባይ እንሳሩ የተባለው እንሳሩ ፊልም በና የኔነስ ተሰራው በና ማረናው የተሰራው በፊልሙ ከዚህ ቦታ ላይ ስለሆነ እንሳሩ ዋሻ መሰላችሁ ለዛ ዋሻው ዋና ሲያሚው አባርቆ ዋሻ አሸበል ገዳይ አይናማው ገዳው እቺ 2 ኪሎ ሜትር ነው ተደኩሽ አህ ምን አስይቆች ነው እኪ ተምር አሳፍ ጠጋሪ ነው እኔ ነው
ካላችሁ ይኑራችሁ ካላችሁ ይኑራችሁ ካላችሁ ይኑራችሁ ካላችሁ ይኑራችሁ 10 ሳንቲም እሺ እግር ጉዞ ጨርሰን ዋሻዋይተን አሁን ደግሞ ወደ ሚያምር ቦታ ፋፋቴ ነው የምንሄደው። በበጋም በክረምትም ብዙ ጊዜ ተመላልሰናል። እንደአሁኑ ግን ሚያምር አይመስለኝም። በጣም ቆንጆ ቪው ነው ያለው። በተለይ በክረምት አደረ አደረ ሄዳችሁ ማየት ትችላላችሁ ጋይስ። ለኔ የሚያጎርሰኝ ሰው ይል እኔ ማጉራችሁ እናንተ ራስ ወዳሮች እንቁላል ወድ ናካሽ እንቁላል ወድም ያለ እንቁላል እንሂድ በጫካ ከምሳ በኋላም የተወሰነ ኪሎ ሜትር ተጉዘን ወደ ፋፋቴ ልንሄድ ነው። እንዳይደብራችሁ እስቲ ከኛ ጋር ተጓዙ ጋይስ። በጣም ነው የሚያምሩ በጣም ነው የሚያምሩ። እስቲ ተመልከቱ ይሄን ድንቅ ተፈጥሮ ያምሩ። ዋው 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 የጌታ ስራ። አሁን ወደታች ይወረድን ነው ፋፋቴውን ለማየት ወንዙን ለማየት። እስቲ ከኛ ጋር አብራችሁ ቆዩ። እያያችሁ ይሄንን ምርጥ ተፈጥሮ ሲተመልከቱል ዲየናቹ ደጉላቹ አለይ ኤርናቹ ዲየነ አቡሽ ወዲህ ከማለው አሁን አንጀሊ አንጀሊ ማይረሳ ጊዜ ነው ያሳለፍነው። በጣም በጣም ምርጥ ጊዜ። ደስኝ ቆይታው። ምንም ሳሩ። ናስቲ ማስታወሻ። ናማ ይሄ ማስታወሻ ነው። እሺ ማሳለፍ ፈልጉ ነው ማለት ይላል። ይለም ተወደናል። አሪፍ ነው አጠባያችን። ቻው ቻው እንሰሩ። እሺ ጋይስ ለዛሬ የነበረኝ ፕሮግራም ይሄንን ይመስል ነበር። በሌላ ጊዜ በሌላ ቪዲዮ እንገናኛለን። ለዚህ ቻናል አዲስ የሆናችሁ ሰዎች Subscribe ኮሜንት ሼር ላይክ ያደርጋችሁ አብረታቱን። አመሰግናለሁ።